ሰላም የድንቅንስ ቤተሰቦቻችን በዛሬ ፕሮግራማችን ባሳለፍነው ሳምንት በከተማችን አዲስ አበባ የተካሄዱ ሁለት ዝግጅቶችን አብረን እንቃኝ ይሆናል። በመጀመሪያው ጥቅምት 8 እና 9 ሊንክ አፕ አዲስ በሂልተን ሆቴል ኮፊ ሚትስ ሌዘር የተባለ ፕሮግራም አዘጋጅቶ ነበር። ኮፊ ሚትስ ሌዘር የሚባለው ሐሳብ ከየት መጣ? ኮፊ ሚትስ ሌዘር የመጣው ሁለቱ የሀገራችንን ትልልቅ ፕሮዳክቶች ግን ብዙም ያልተጠቀምናቸው ፕሮዳክቶች ሻይን ልናደርግባቸው የምንችላቸው ፕሮዳክቶቻችንን ሻጩን ከገዢው ጋር ለማገናኘት ነው እና ይሄን ይመስላል። ኤግዚቢሽኑ እንዴት አገኙት የዛሬውን? በጣም ጥሩ ነው። ወጣቶች በኢትዮጵያ ውስጥ በአዲስ ጉልበት፣ በአዲስ ስሜት፣ በአዲስ ተነሳሽነት የተለያዩ የኢትዮጵያን ምርቶች ለማስተዋወቅ የሚያደርጉት ጥረት በጣም የሚመች ነው። ከፍተኛ ጥረት ነው የሚያደርጉት። አንቺ ዲኑ ይዘሽ ለመጣሽ እዚህ ተገኘ ነው ከሊንክ አፕ አዲስ ጋር ፓርትነር አድርገን ነው። ሶ እኔ የውመንን ኮፊን ለማስተዋወቅ ነው የመጣሁት። ውመንን ኮፊ አሶሲዬሽን ነው። ሴቶች በተለያየ ቡና ቫልዩ ቼን ላይ የሚሰሩ ሴቶችን አቅፎ የያዘ ነው። what we do is capacity building ላይ እንሰራለን፣ ትሬኒንጎች ላይ እንሰራለን፣ የማርኬት ሊንኬጅ ኦፖርቹኒቲዎች ላይ እንሰራለን። this is national level ስለሆነ ነው። ግን international level IWCA የሚባል ኦርጋናይዜሽን ስር ሆነን ስለምንሰራ internationally የኛ ስር ያሉ ሜምበሮች ራሳቸውን እንዲያስተዋውቁ እናደርጋለን። ሶ እኛ ቴብል ላይ ያሉ ሜምበሮች አሉ፣ የራሳቸውን ደግሞ ቡት የገዙ ሜምበሮች አሉ። so there's one ቦና ኮፊ፣ ሌላ ደግሞ ኩሩ ኮፊ፣ እሴት ኮፊ፣ አኮ ኮፊ እና ጀሮሺያ they're የውመን ኮፊ ሜምበር። so yeah, that's what we're here. እሺ አሁን ወደ አንደኛው ሜምበር ሄደናል። ስምክን እንታወቅ። ሻውሎም ባላለው። እሺ ዛሬ ምን ይዘሃል መጣ? እኛ የምናቀርበው ፕሮዳክቶች ነበር። የተቆላ ቡና በሚዲየም እና በዳርክ ሮስትድ እናቀርባለን ለተለያዩ ድርጅቶች፣ ለካፌ፣ ለኤምባሲ፣ ለሆቴል እና ኤክስፖርትን ሎካሊም እንሰራለን። ኮፊ ነው የመጣው። ኮፊ እንባላለን። ቡና ኤክስፖርተሮች ነን። የተለያዩ ብራንዶችንም ደግሞ እንደ ኢንስታንት ኮፊዎችንም ኢምፖርት እናደርጋለን። እዚህ ሀገር ላይ ደግሞ በተለያዩ ማርኬቲንጎች ላይ ፕሮዳክታችንን እናቀርባለን። ቡና ነው አሁን ላይ ይዘን የመጣ ነው። የተቆልቶ ተፈጭቶ ኤክስፖርት ስታንዳርድ እና ለሀገር ውስጥ የሚከፋፈል በሬስቶራንቶቻችን ላይ በብራንቾቻችን ላይ የምናዘጋጃቸው የምንሸጣቸው ቡናዎች ናቸው። በዚህ ፕሮግራም ላይ የቡና አምራቾች የተለያዩ የቡና ምርት ሂደቶችን በማብራራት ለታዳሚዎች ግንዛቤዎችን አስጨብጠዋል። እዚህ ጋር የቡና ፕሮሰስ ናቸው። እነዚህ ጋር እንደምታያቸው የቡና ፕሮሰስ ናቸው። ይሄ ምንድነው ቡና? ይሄ ፕሮሰሱ ላይ የሚገኘው የመጀመሪያ ቡና ነው። ቀጥሎ ይሄ ደግሞ እንደምታዩ ታጥቦ ያልተፈለፈለ ነው። እንደምታዩ ይሄ ኤክስፖርት በጣም የሚፈለግ ነው። እንደዚሁ እንዳለ ሄዶ እዛ ተፈትሎ የሚጠቀሙት ነው። ይሄኛው ደግሞ የታጠበ ቡና ነው። ታጠበቡና ይሄኛው ደግሞ ይሄን ሁሉ ፕሮሰስ አልፎ እዚህ ጋር የሚታየው የተቆላ ነው። ሚዲየም ሮስትድ የሚባለው ቡና ነው። ይሄ የምታየው እዚህ ያሉት በሙሉ በሚዲየም ሮስትድ ተቆልተው ተፈጭተው ታሽገው የሚሸጡ ናቸው። ቡና ነው አይደለም የሚለው? ቡና ትርጉም አለው? በቤዚክ የቦታ ነበር፣ እናቴ ያደገችበት ቦታ ነበር። በዛ ነበር ስምና ኦሮምኛ ነው አይደል ቃሉ? አኮ ማለት አያት ማለት ነው። ያው እዚሁ ላይም እንደምታየው ከአያቶች ምድር የሚል እንትን ማለት አያት ማለት ነው ትርጉሙ። በተጨማሪ ሀገራችን ከምታመርታቸው ትልቅ ምርቶች አንደኛ የሆነው የቆዳ ምርት ሲሆን አምራቾችን በፕሮግራሙ ላይ ተሳትፈው የተለያዩ አገልግሎቶቻቸውን ለታዳሚ አቅርበዋል። ዛሬ ሌዘር ባጎች ነው ይዘንላቸው የመጣነው። ኦዳድ ይባላል ብራንዳችን ኦዳድ ነው። ምን ሰጣቸው ደግሞ ፒውር ከፍየል ቆዳና የበግ ቆዳዎች ነው የምንሰራው። ካባና ሌዘር ነው የምንባለው። ያው እንደምታዩት የቆዳ ውጤቶች ነው የምናመርተው በብዙ አይነት ማለት ነው። በጣም ደግሞ ለየት ብለን የምንታይበት ደግሞ የምንጣፍ ስራችን ነው። ይሄ የምታየው የምንጣፍ ስራችንን ከዌስቴጅ ነው የምንሰራው እና የቆዳ ነው፣ የበሬ ቆዳ ነው። ከሚተራረፉ የቆዳ ምርቶች ማለት ነው። በዛ የሚሰሩ ናቸው። ወንበርም አለን እዛ ጋር የምታየው ይሄኛው ማለት ነው። እነዚህ እንደዛ ነው ከዌስቴጅ ነው የሚሰራው። ከዌስቴጅ ነው የሚሰራው። እስቲ እዛ ጋር ለየት ያለ ነገር እያየሁ ነበር። ምንድነው ይሄ? ይሄ ቡኬዝ ነው። መጽሐፍ መያዣ ነው። መጽሐፍ እዚህ ጋር ይገባና ማስታወሻዎች ምኖች እዚህ ጋር አደርጋቸው ይሆናል ማለት ነው። ይሄ ቡኬዝ ነው። ምናልባት ሌሎቹ ጋር ይኖር አይኖር አላውቅም። እነዚህ የጂም ቦርሳዎች እነሱ ይሄኛው ትንሽ ለየት ያለው ፕሮዳክት ይሄኛው ነው። እንትን ነው ይሄ የራኬት የቴኒስ መያዣ መምቻ የራኬት ቦርሳ ነው።
እንደምታዩት የሴት ቦርሳ ነች ቆንጆ ተደርጋ በእጅ የተሰፋች ነችና ለሴቶች እንዲሆን አድርገን ነው ሙሉ ለሙሉ የተሰራናት ቆንጆ ከለሯም ቆንጆ ነች ከዛ ለጉዞም ላይ እየሄድሽ ከሆነ እቺን አድርገሽ ምናልባት በስትራፕም ሰው መጠቀም የሚፈልግ ሰው ካለ በስትራፕም ሁለት አማራጭ እንዲሆን አድርገን ነው ይዘናቸው የመጣ ነው ያው የኛ ድሪቶ ሌዘር ትንሽ ለየት የሚያደርገው ሙሉ ለሙሉ የምታየው ስፌት በማሽን ሳይሆን በእጅ የተሰፋ ነው ኤግዚቢሽን ለስንተኛ ጊዜ እንዘጋጀው ከዚህ በፊት እስካሉት ምን የተለየ ነገር ይዞ መጣ ወደፊት ምን የተለየ ነገር ይዞ ይመጣል አሁን የሚካሄደው ለአራተኛ ጊዜ ነው ከዚህ በፊት ከነበሩት እያደገ እየሰፋ እንደምታየው ሰውም ኦዲየንሶቻችንም እየሰፉ እየሄዱ ነው እና በሱ ደስተኞች ነን ይሄ የቡና ሳሙና ነው ይሄኛውም የቡና ሳሙና ነው ልዩነታቸው ምንድነው ይሄኛው የተቆላ ቡና ሳሙና ነው ያኛው የጥሬ ቡና ሳሙና ነው ምንድነው ግን ልዩነቱ የተቆላና ያልተቆላ ሲሆን ያው የተቆላና ያልተቆላ የተቆላው ሲሆን ሞር ለተጎዳ ቆዳ ጥሩ ነው ያኛው ደግሞ ጀስት ለቆዳ ትሪትመንት ብለሽ የምትጠቀሚው ነገር ቆንጆ ነው ይሄ እዚህ ጋር ደግሞ ስክራፕም አለው የቡና ጀስት በሱ ብቻ መታጠብ ይቻላል በጣም ቆንጆ ነው ለቆዳችን ማለት ነው ከኮፊ ሚትስ ሌዘር ጋር የሚገናኙ ምን አይነት ስራዎች ይዛችሁ መጣችሁ አንድ ታዋቂ የኮፊ ኮሌክሽን አለን ካፍኔትድ ይባላል በጣም በሰዎች ዘንድ የሚወደድ የአርት ኮሌክሽናችን ነው እሱም ሞል ላይ ስለ ኮፊ ሲጠጡ የተለያየ አክቲቪቲ ሲሰሩ የተሰራ አርት ነው በካፌዎች በተለያዩ ኮፊ ወዳድ ሰዎች በጣም የሚሸጥ አርታችን ነው እሱ ደግሞ ሞር ከኮፊ ሚት ሌዘር ጋር ያገናኘን አርት ነው ማለት ነው የቡናና የቆዳ ምርቶች ለኢትዮጵያ ትልቅ የገቢ ምንጭ መሆናቸውን በማስመልከት እንደዚህ አይነት ፕሮግራሞች መዘጋጀታቸው ዘርፉን በማነቃቃትና ባለሙያዎችን በማበረታታት ተደራሽነታቸውን ያስፋፋል አንቺ ቆዳሽ ንጹህ ነው እንደማየው ምንም አይነት እንትን የለውም ግን ትንሽ ድራይ ነው ድራይ መስለኛል በፈለግሽው ጊዜ በየሳሙና ያው በቀን አይመከርም በየ3 ቀን አንዴ ተታጠቢ በጣም ቆንጆ ነው ይላል በጣም አመሰግናለሁ እኔም እንደዛ መቅበስ ይቻላል ኦፍ ኮርስ ቡናና ሌዘር የሀገራችን ብርቱ ምርቶች ናቸው መሰረታዊ ምርቶች ናቸው እነዚህን ምርቶች በአለም ላይ በይበልጥ ለማስተዋወቅ የታወቁም ቢሆን ይበልጥ ለማስተዋወቅ ለማዘመን ለሚደረገው ጥረት ይሄ ከፍተኛ አስተዋጽኦ ያደርጋል የበለጠ ገበያ ለማስፋፋት ማለት ነው ዛሬ ቡናና ቆዳ የማይሸጥባቸው አካባቢዎች ቆዳና ቡና ይበልጥ እንዲሸጥ የሚቻልበት ሁኔታ ለመፍጠር ይሄ ከፍተኛ አስተዋጽኦ የሚያደርግ ኤግዚቢሽን ነው በጣም የሚበረታታ ጥሩ ኤግዚቢሽን ነው ለማለት ነው መጨረሻ ማስተላለፍና መናገር የምትፈልገው ነገር ካለ መናገር የምፈልገው በኮፊ ዙሪያ የሚሰሩ ከሌዘርም ዙሪያ የሚሰሩ ካምፓኒዎቻችንን ይሄንን ኢቨንት ጆይን አድርገው ከኛ ጋር አብረው እንድናድግ እና በቀጣዩ እንደምንገናኝ ተስፋ አደርጋለሁ በመቀጠል ጥቅምት 8 ዳሪ ኢቨንትስ ከአራዳ ቢራ ጋር በመተባበር በማሪዮት ኤክስኪዩቲቭ አፓርትመንትስ በሚገኘው አይቪዋይ ላውንጅ ስትሪክትሊ ሶል ተብሎ የሚጠራውን የሙዚቃ ፕሮግራም አዘጋጅተው ነበር So the reason we brought Strictly Soul to Addis Ababa is it's an event that's been going on all over Africa and for some reason they never actually saw us. ግን ironically ደግሞ Ethiopian Airlines ነው የሚጠቀሙት. So we reached out አወራን ከቲሙ ጋር and then we made it happen. እኛ ሀገር ያሉት ነገሮች ብዙዎቹን እኛ ራሳችን የምንሰራው ኤክስፓንድ አናረግም we don't really see outside even ጎረቤቶቻችን ጋር ሰው እንደዚህ አይነት ነገሮች መፍጠራችን ሌሎች ከዚህ የተሻሉ ካልቸራል ኤክስቼንጅ ሊፈጥሩ የሚችሉ ዝግጅቶች አብረን በጋራ ማዘጋጀት እንድንችል በሮች የሚከፍት ይመስለኛል so that's part of the reason why we did Strictly Soul The event is so amazing because I had different experiences like as you know officially like boiler room and different kinds of event is the same like that for me and it's amazing a lot of crowds young generations old generations all I like that on the crowds I'm happy to say that I was a DJ for the back in the days and then no digital things, you know, I don't have laptop, I don't nothing and I start in my home I was starting a tape cassette and then I become a DJ
on CD times. You didn't see in a BPM, you didn't see nothing. You hear it. It's a work hard. Every time you have to be hearing a lot of music and then mixing before you come to through the people's sounds. You have to be working hard in your home and more practice. So that's a challenge. መጀመሪያ ምን ያህል ሰው ይወዷል የሚለው ዳውት ነበረን ግን it turns out ትልቁ ኢሹ በኋላ የሆነብን ምንድነው the tickets sold out within 2 weeks so ከነበረው ዲማንድ ጋር ማች ማድረግ ትንሽ አስቸግሮናል of course that's going to be something we're going to fix in later episodes because we're doing this a few more times ግን I would say that is the biggest challenge we had That's why, as I told you before, and then it's amazing for me because then different DJs, young DJs, old DJs, also different kinds of sound, and one place is different country peoples, and then we are exchange our experiences. That's it. It's a great idea. So I'm happy to be part of on that. So yeah, we do have plans. ከዚህ የተሻሉ ሌሎች ኢቨንቶችም ለማዋራት ይሄንንም ኤክስፓንድ አድርገን ተለቅ ባለ መንገድ ለመስራት ሐሳባለን. So we're still in the middle of planning a few things. Good. Of course, bigger things are coming. Of course. Thank you guys. And big thanks to the Strictly Soul team, Arada for believing in the project, and you guys for making sure it's publicized. ውድ የድንቅ ኒውስ ቤተሰቦቻችን የዛሬ ፕሮግራማችን ይህንን ይመስል ነበር። ከፕሮግራሙ ጋር አብሬያችሁ የነበርኩት እኔ አብስራ ነኝ። በሌላ ፕሮግራም እስክንገናኝ ድረስ ቻው።